ከዩኒቨርሲቲ ተመርቀው ወጥተው ወጣቶች ወደ ስራ ዓለም ለመቀላቀል እንደዚሁ ስራ ዓለም ላይም ገብተው ደግሞ ስራ ላይ ያሉ ስኬታማ እንዲሆኑ ውጤታማ እንዲሆኑ ተግባቦት ያስፈልጋል። ከሰዎች ጋር መረጃ መለዋወጥ ያስፈልጋል። እዚህ ነገር ላይ የሚቸግራቸው ወጣቶች አሉ። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ አዲስ ሐሳብ የተሰኘው ነፃ ኮቺንግ ፕሮግራማችን ነው። በዛሬው ፕሮግራማችን ላይ አሪፍ ቆንጆ ነገር ይዘን መጥተናል። እንድትከታተሉን የምጋብዛችሁ ቢኒያም ጎልደን ነኝ፣ የስኬት አሰልጣኝና አማካሪ። አብራችሁን ቆዩ። በዛሬው ፕሮግራማችን ላይ ይዘን የመጣነው ጥያቄ ከሰዎች ጋር መተዋወቅ እፈራለሁ የሚል ነው። ከሰዎች ጋር መግባባት፣ መተዋወቅ እፈራለሁ። ጥያቄውን የጠየቀችን ዳግማዊት ትባላለች። የኮምፒውተር ሳይንስ ተማሪ ነች። እንደነገረችን ሰዎች ባሉበት ቦታ ላይ ሄዶ ራስን ማስተዋወቅ፣ ከሰዎች ጋር መግባባት፣ አዳዲስ ጓደኞች ማፍራት፣ አዳዲስ ደግሞ የቢዝነስ ግንኙነቶችን ማድረግ ያስፈራኛል ብላለች። እና በዚህ አይነት ችግር ውስጥ ያሉ ብዙ ወጣቶች እንዳሉ እናስባለን። በተለይ ከዩኒቨርሲቲ ተመርቀው ወጥተው ወጣቶች ወደ ስራ ዓለም ለመቀላቀል እንደዚሁ ስራ ዓለም ላይም ገብተው ደግሞ ስራ ላይ ያሉ ስኬታማ እንዲሆኑ ውጤታማ እንዲሆኑ ተግባቦት ያስፈልጋል። ከሰዎች ጋር መረጃ መለዋወጥ ያስፈልጋል። እዚህ ነገር ላይ የሚቸግራቸው ወጣቶች አሉ። ስለሆነም የዳግማዊት ጥያቄ የእሷ ብቻ አይደለም፣ ብዙ ሰዎች ይጋሯታል ብዬ አስባለሁ። ስለዚህ እዚህ ላይ ነው እንግዲህ ምላሽ የምንሰጥበት። የተለያዩ የፊልም አክተሮችን ብትመለከቱ፣ ታዋቂ ደራሲዎች፣ ታዋቂ የሥነ ጽሑፍ ሰዎች በሕይወታቸው ልጅ በነበሩበት ጊዜ አይናፋርነት ችግር አጋጥሟቸው ነበር። እንደዛ ነበሩ ብዙዎቹ። ታዋቂ የፊልም አክተሮችን ታሪካቸውን ሲናገሩ አሁን ላይ ሰው ፊት ቆሜ እንደዚህ ልናገር፣ እንደዚህ ሀሳቤ ልገልጽ፣ ፊልም ልሰራ፣ መጀመሪያ ግን ስጀምር በጣም ነበር የምፈራው፣ ሁለት ሰዎችና ከዛ በላይ ሰዎች ያሉበት ቦታ ላይ ቆመ መናገርም ያስፈራኛል ይላሉ። የእኔ ሜንቶር ቦብ ፕሮክተርን እስቲ እንመልከት። ቦብ ፕሮክተር ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በፐርሰናል ዴቨሎፕመንት ኢንዱስትሪ ውስጥ ከ60 ዓመታት በላይ የቆየ ታዋቂና በዘርፉ ጠለቅ ያለ ግንዛቤ ያለው ሰው ነው። ይህንን ሙያ ከመጀመሩ አስቀድሞ በወጣትነቱ ከሰዎች ፊት ቆሞ መናገር ማሰልጠን፣ አሁን በሺዎች የሚቆጠሩ ሰዎች መካከል ቆሞ ያሰለጥናል ያለምንም ፍርሃት። ከዛ በፊት ግን ሰዎች ፊት ቆሞ ማሰልጠን ይፈራ እንደነበረ፣ ይቸገር እንደነበረ፣ አይናፋርነት ያጋጥመው እንደነበረ ነግሮናል። እኔ የሰለጠንኩበት ተቋም ደግሞ እዚህ አዲስ አበባ ላይ የቦብ ፕሮክተር ኤጀንት አለ። ካሊድ ይባላል። በጣም በጣም ጎበዝ ልጅ ነው። የአዲስ አበባ ላይ ስልጠናውን ይዞ መጥቶ ያሰለጠነ ይገኛል። ስለዚህ ይሄ አይነት የመፍራት ሰዎች ፊት ቆሞ የመናገር በየትኛውም አሁን ላይ እንደ ትልቅ ቦታ ደርሰው እንደ ስኬታማ ሰዎች የምናያቸው ሰዎች ያለፉበት ችግር ስለሆነ በዚህ አይነት በአይናፋርነት ችግር ውስጥ ያላችሁ ወጣቶች ዳግማዊትን ጨምሮ የሚታለፍና መፍትሄ ያለው ችግር መሆኑን ልትገነዘቡ ይገባል። ይሄ ዓለም ላይ አሁን ደፋር የምንላቸው ጎበዝ የምንላቸው ሰዎች ፊት ቆሞ ራሳቸውን በነፃነት የሚገልጹ ሰዎች እንደዛ አልነበሩ። መጀመሪያ ይህንን የአይናፋርነት የፍርሃት ስሜታቸውን እያሸነፉ መጥተዋል። ሳይንሳዊ ምክረ ሀሳብ እስቲ እዚህ ጉዳይ ላይ እንስማ። አይናፋርነት ሳይንስ እንደሚነግረን በልቦና ውስጥ የተዋቀረ ልማድ ነው። ይሄ ከየት ይመጣል? ከቤተሰብና ከአካባቢ ይወረሳል። አካባቢዎቻችን ላይ፣ ቤተሰቦቻችን አካባቢ ላይ ሰዎች አይናፋር እንድንሆን አድርገው ሊያሳድጉን ይችላሉ። ሀሳባችንን በነፃነት እንዳንገልጽ አድርገው ሊያሳድጉን ይችላሉ። ስለሆነም ይሄ ነገር ከልጅነታችን ከቤተሰብ አሊያም ከአካባቢ የመጣ ጉዳይ መሆኑን ልትረዱ ይገባል። ሌላው ይህንን በልቦና ውስጥ ያለ የውቅር በአጠቃላይ የአይናፋርነት ሊሆን ይችላል፣ ሌሎች የማትፈልጓቸው ልማዶች መቀየር ይቻላል። መልካሙ ዜና ይህንን ልማድ በልቦና ውስጥ ያለው ልማድ መቀየር ማሻሻል ይቻላል። እንዴት የሚለውን እናያለን። እንግዲህ መደረግ ያለባቸውን መፍትሄዎች ስናይ ከሰዎች ጋር መተዋወቅ እፈራለሁ የሚለውን ቃል ከዚህ በኋላ ከህይወታችን ማስወጣት መቻል አለብን። ከሰዎች ጋር መተዋወቅ፣ መግባባት፣ መነጋገር እፈራለሁ የሚለውን ሀሳብ ከአእምሯችን አውጥተን መጣል አለብን። ምክንያቱም ልማድ ነው፣ ልቦና ውስጥ ያለ ልማድ ነው።
ይሄንን እንዴት ነው የምናረገው? ይሄንን በወረቀት ላይ ከዚህ በኋላ ፈራ ነበር ሰዎች ፊት መተዋወቅ ፈራ ነበር የሚለውን ነገር በሙሉ ወረቀት ላይ ጽፈን ማቃጠል አለብን። ከዚህ ቀደምም አይተነዋል። ይሄ ነገር ለአእምሯችን መልእክት ነው። አንድ ነገር እንደማንፈልገውና ከውስጣችን ከአእምሯችን ውስጥ ማስወጣት እንደምንፈልግ የምናሳይበት መንገድ አንዱ ይሄ ነው። ስለሆነም ከሰዎች ጋር መተዋወቅ መግባባት እፈራ ነበረ። ሁለት ሶስት ሰዎችና አራት ሰዎች የተሰበሰቡበት ቦታ ላይ ወጥቶ መናገር ያስፈራኝ ነበረ። መግባባት ያቅተኛል፣ ስራ አካባቢ እንደ ልቤ መረጃ መለወጥ መግባባት እቸገራለሁ የሚለውን ጽፈን ማቃጠል አለብን። ይህ አንደኛው መፍትሄ ነው ሳይንሱ የሚነግረን። ከዛ በማስከተል ምንፈልገውን ተግባቦት ምንፈልገውን ከሰዎች ጋር ራሳችንን በነፃነት የመግለጽ ማንነት ወረቀት ላይ ጽፈን ደጋግመን ማንበብ መቻል አለብን። እኔ ከሰዎች ጋር በነፃነት እግባባለሁ፣ የመግባባት ችግር የለብኝም፣ ሀሳቤ በነፃነት እገልጻለሁ እያልን ወረቀት ላይ ጽፈን ደጋግመን ልናነበው ይገባል። በሶስተኛ ደረጃ ይህንን የጻፍነው ወረቀት ማንበብ ብቻ ሳይሆን በተግባር ከሰዎች ጋር እየፈራንም ቢሆን ሄደን ልንተዋወቅ ይገባል። ሰዎችን አስቀድመን እኛ የመተዋወቅ ግብዣ መጋበዝና ሰዎችን አስቀድመን እኛው ራሳችን አብረን እንድንተዋወቅ መጋበዝ፣ መግባባት፣ መነጋገር ያስፈልጋል። አዎ ሊያስፈራን ይችላል ሰዎች በተሰበሰቡበት ቦታ ወጥቶ መናገር፣ ግን ፍርሃቱም እያለ ቢሆን ደፍሮ ማደግ ያስፈልጋል። ይህ ነገር እየተደጋገመ ሲደረግ አእምሯችን እየለመደው ይመጣና ጥሩ የተግባቦት ክህሎት ይኖረናል ማለት ነው። ስለሆነም እንግዲህ በአጠቃላይ ከሰዎች ጋር መተዋወቅ እፈራለሁ፣ ይከብደኛል የሚል ጥያቄ ዳግማዊ ጠይቃን ነበረ። እዛ ላይ እንግዲህ ይሄ ነገር የአንድ ሰው የሁለት ሰው ችግር ሳይሆን ብዙ ሰዎች በተለይ ወጣቶች ከዩኒቨርሲቲ እንደወጡ ስራ ዓለም ላይ ገና እንደተቀላቀሉ ከሰዎች ጋር የመግባባት ሀሳባቸውን በነፃነት የመግለጽ ችግር ሊያጋጥማቸው ይችላል። ታዋቂ የምንላቸው ጎበዝ የምንላቸው አሁን ላይ ብዙ ሰዎች ፊት ቆመው የሚናገሩ መድረክ ላይ በጥሩ የራስ መተማመን የሚናገሩ ሰዎች መጀመሪያ ሲጀምሩ የራስ መተማመን ያልነበራቸው አይናፋሮች ነበሩ። ይሄ አንዱ ብናልፍበት ጉዳይ እንደሆነ አንስተናል። ለዚህ ደግሞ መፍትሄ የሚባለው አእምሯችን ውስጥ ያለ ልማድ ስለሆነ ሳይንሱ የሚነግረን ከልቦናችን ውስጥ ያለ የተዋቀረ ልማድ ስለሆነ አይናፋርነት፣ ይህንን ከቤተሰብ ከአካባቢ ከጓደኞች ከተለያዩ ነገሮች ያመጣ ነው የወረስ ነው በልጅነታችን ያካበት ነው ስብዕና ስለሆነ ይህንን ማንፈልገው ከሆነ መቀየር ያለብን አእምሯችን ይህን ነገር እንደማትፈልጉት እንዲያውቅ ወረቀት ላይ በዝርዝር ጽፈን ማቃጠል አለብን። ያቃጠልነውን ማቃጠል ብቻ ሳይሆን ደግሞ ሌላ ምንፈልገውን ደግሞ ከሰዎች ጋር ተግባቦት አለኝ፣ እግባባለሁ፣ ራሴን በሀሳቤን በነፃነት እገልጻለሁ፣ በስራ አካባቢ በደንብ የተሰማኝን ሀሳብ እገልጻለሁ የሚለውን ጽፈን ማንበብ ያስፈልጋል። በሶስተኛ ደረጃ ደግሞ ይህን ነገር እየደጋገሙ ማድረግ እየፈሩም ቢሆን ከሰዎች ጋር መግባባት፣ ከሰዎች ጋር መቀላቀል፣ ሀሳብን መግለጽ ማድረግ እንዳለብን እንግዲህ አይተናል ማለት ነው። የዛሬው የነፃ ኮችንግ ፕሮግራማችን ይህን ይመስል ነበረ። ያላችሁን ጥያቄዎች በነፃ ኮችንግ ፕሮግራማችን ላይ ምላሽ እንድሰጥባቸው የምትፈልጓቸውን ጻፉልን፣ ላኩልን። እንደዚሁም ተቋማችን መታችሁ አጫጭር ስልጠናዎችን መውሰድ የምትፈልጉ ከታች ባለው አድራሻችን ጻፉልን፣ ደውሉልን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቻው፣ መልካም ጊዜ።